ሰላም እንዴት ናችሁ? የሰብለና በዛ ዩቲዩብ ቻናል ቤተሰብ በያላችሁበት ሰላምታ ይድረስ ብያለሁ። ዛሬ አዲስ ጉዳይ ይዤላችሁ መጥቻለሁ። የዛሬው አዲስ ጉዳይ በርቀት ያላችሁ ፍቅረኛሞችን በሚመለከት ነው መረጃ የማደርሳችሁ። በተለያየ ቦታ ላይ የምትኖሩ ፍቅረኛሞች ትክክለኛ የፍቅር ስሜት ላይ መሆናችሁን የሚያረጋግጡ የተወሰኑ መረጃዎችን ሰጣችኋለሁ። አብራችሁን ቆዩ። ተመልሻለሁ ውድ ተመልካቾቼ። በተለያየ ቦታ የምትገኙ ፍቅረኛሞች ወይም የርቀት ፍቅር ላይ ያላችሁ ሰዎች ትክክለኛ የፍቅር ስሜት ላይ መሆናችሁን የሚያሳዩ መረጃዎችን ነው ላደርሳችሁ የመጣሁት። በመጀመሪያ የማነሳው እንግዲህ በተለያየ ቦታ የሚኖሩ ፍቅረኛሞች ትክክለኛ የፍቅር ስሜት ላይ መሆናቸውን ከምንመለከትበት ወይም ከምንረዳበት መንገድ አንዱ ስለ ርቀቱ ምንም አይነት ትኩረት ሰጥተው ሲነጋገሩ አንሰማቸውም። ያ ማለት ምንድን ነው እንግዲህ ያሉበት የተለያየ ቦታ ቢሆንም ይሄ ጉዳይ እንደ አንድ ኢሹ በተለያየ አጋጣሚ በስልክ በሚያወሩበት ሰዓት እንደ አንድ ኢሹ አንስተው ሲነጋገሩ አይሰሙም። ያሉበትን ቦታ ረስተው ትክክለኛ የፍቅር ስሜታቸውን ሲያወሩ እናያለን። ከዛ ባለፈ ደግሞ ሴቷ ወይም ደግሞ ወንዱ ተለያይተው መኖራቸውን እያሰቡ እንዳይረበሹ ለማድረግ ከፍተኛ ጥረት ያደርጋሉ፣ በሁለቱም ወገን ማለት ነው። ወይ ሴት ለፍቅረኛዋ ወይም ደግሞ ልጁ ለፍቅረኛው መራራቃቸው እንዳይሰማት ከፍተኛ ጥረት ሲያደርጉ ታያላችሁ። ይህን ስሜት የሚያጠፉ ነገሮችን ክሬት ያደርጋሉ እና በጣም በነፃነት በፍቅር ሲያወሩ ትመለከታላችሁ። ስለዚህ የመጀመሪያው የሚሆነው የቦታ ልዩነቱ እንደምንም እነሱ ጋር በምንም አይነት መንገድ እንደ አንድ ኢሹ ሲነሳ አታዩትም። የረሱት ያህል ነው የሚጫወቱት ወይም የሚነጋገሩት ማለት ነው። በሁለተኛ ደረጃ የምናነሳው ደግሞ የመረጃ ልውውጣችን ግልጽ የሆነ ወይም ደግሞ በግልጸኝነት ላይ የተመሰረተ ነው። ወንዱም ሆነ ሴቷ እንግዲህ ስልክ ተደዋውለው ሲያወሩ በተለያየ ቦታ ያሉ ፍቅረኛሞች ስልክ በሚያወሩበት ሰዓት በግልጽ ሲያወሩ እንመለከታቸዋለን፣ ወይም ራሳችሁን እዛ ቦታ ላይ ታገኛላችሁ። መረጃ መለዋወጥ ወይም ኮሚኒኬሽን ቁልፍ ነገር ነው። በሕይወታችን ውስጥ ያሉ እንደ ችግር የሚሰሙን ነገሮች ካሉ በግልጽ ባወራን ቁጥር እነሱን ለመፍታት ቅድመ ዝግጅት ማድረግ እንችላለን፣ ወይም ደግሞ መፍታት የምንችልበትን እድል በሰፊው እናገኛለን ማለት ነው። ስለዚህ ስልክ ስናወራ እያንዳንዷን ነገር በግልጽ የምናወራ ከሆነ የምንነጋገር ከሆነ ትክክለኛ የፍቅር ስሜቱ ላይ እንዳለን ማስተዋል እንችላለን ማለት ነው። በሶስተኛ ደረጃ ላይ የምንመለከተው ደግሞ የተለያዩ ዓለም ላይ የሚኖሩ ፍቅረኛሞች ትክክለኛ የፍቅር ስሜት ላይ መሆናቸው የምናረጋግጥበት ሶስተኛው ስሜት ሁሌም ራሳችንን ደስተኛ ሆነን እናገኘዋለን። ያ ማለት ፍቅረኛችንን ስናስብ አብዛኛውን ጊዜ ደስተኛ የሆንባቸውን ጊዜያቶች እናስታውሳለን። ስለዚህ ከተከፋንበት ጊዜ ውስጥ ከተከፋንባቸው አጋጣሚዎች ደስተኛ የሆንባቸው በፈገግታ የተሞላንበት ጊዜ ይበዛል ማለት ነው። እንደምታስታውሱት እንግዲህ የተለያየ ስሜትን ትመለከታላችሁ። ይህን በሌላ መንገድ ስንገልጸው ለምሳሌ እኔማ በቃ እዛ ሀገር ሂጅ አግኝቼው ብቻ እንገናኝ እያላችሁ የምታወሩለት አይነት ፍቅረኛ የላችሁ። ስለዚህ ካለቀሳችሁበት የሳቃችሁበት ጊዜ እሱን ካገኛችሁ በኋላ እሱን ስታስታውሱ የተደሰታችሁበት ጊዜ ነው የሚበልጠው ማለት ነው። መለያየታችን እኔ እኮ ስልኩን ሳወራ ከእሱ ጋር ስነጋገር ጭራሽ የተለያየ ቦታ ራሱ ያለን አይመስለኝም፣ አብሬው እንዳለው ነው የሚሰማኝ፣ ወይም ከጎኔ እንዳለ ነው የሚሰማኝ ብላችሁ የምታወሩለት አይነት ስሜት ነው ውስጣችሁ ያለ። ስለዚህ ካለቀስንበት የሳቅንበት ጊዜ ይበዛል ማለት ነው። እንደዚህ አይነት ከሆነ ትክክለኛው የፍቅር ስሜት ላይ ነን። ሁሌም እሱን ስናስብ በፈገግታ የመሞላት ባህሪያችን ጎልቶ ይታያል ማለት ነው። በአራተኛ ደረጃ የምንመለከተው ደግሞ የትክክለኛ ፍቅር ስሜት ላይ መሆናችን በተለያየ ቦታ ላይ የምንገኝ ፍቅረኛሞች ትክክለኛ የፍቅር ስሜት ላይ መሆናችን የምናረጋግጥበት አራተኛው መንገድ ሁሌም በየሄድንበት እሱን ወይም እሷን እናስታውሳታለን። ስለዚህ በሄድንበት ቦታ ሁሉ ፍቅረኛችን እያስታወስን በተለያየ አጋጣሚ በስራ ምክንያት ሊሆን ይችላል፣ ወይ ጉዞ ትሄዱ ትችላላችሁ፣ ወይ ደግሞ ቤታችሁ ስራችሁን ጨርሳችሁ አረፍ ስትሉ ወይም የምትደሰቱበት ቦታ ላይ ስትገኙ እሱን የማስታወስ ልምድ አላችሁ። ይሄ በውስጣችሁ የሚመጣ ከሆነ ምናልባት አሁን እዚህ ቦታ ላይ አብሬው ቢሆን ወይም አብሮኝ ቢሆን ኖሮ ደስ የሚላችሁን ነገር ስታዩ ፍቅረኛችሁን የምታስቡ ይህኔ አንድ ላይ ሆነ ቢሆን እያላችሁ የምታስቧቸው ነገሮች በተደጋጋሚ እንደዚህ አይነት ስሜት ውስጥ የምትገኙ ከሆነ ትክክለኛው የፍቅር ስሜት ላይ ናችሁ ማለት ነው። የተለያየ ቦታ ላይ ብትኖሩ መዋደዳችሁ የእውነት ነው ማለት ነው። ስለዚህ ስታስታውሱት ወይም ደስ የሚላችሁ ቦታ ላይ ስትገኙ ወይ ደግሞ በስራችሁ በተለያየ መንገድ ደስተኛ ስትሆኑ ውስጣችሁ የሚመጣ ፍቅረኛችሁ የሚሆን ከሆነ ይሄ ትክክለኛ የፍቅር ስሜት ላይ ናችሁ ማለት ነው። ማታም ስልክ ስትደዋወሉ ወይም የሆነ ሰዓት ላይ ስታወሩ ዛሬ የሚገርም ቦታ ላይ ነበር፣ አንተን ሳስብ ነበር፣ ደስ የሚል ቦታ ነበር፣
አብረን ብንሆን ይያልኩ ሳወራ ነበር ከራሴ ጋር እስጫውት ነበር ይያላችሁ ምታነሱ ከሆነ ይሄ ትክክለኛ ፍቅር ስሜት ላይ መሆናችሁን የሚያሳይ ነው ማለት ነው። አምስተኛውን سنመለከት ደግሞ ትክክለኛ ስሜት ላይ መሆናችን የምናቀበት መንገድ በግንኙነታችን ወይ በሪሌሽንሺፓችን መካከል ባሉ ወሳኝ የሚባሉ ነገሮች ላይ ቁርጠኛና ታማኝነት ወይ ቁርጠኞችና ታማኞች እንደሆነ እናረጋግጣለን ወይ ደግሞ እንደዛ አይነት ባህሪዎች አሉ። ለምሳሌ ሪሌሽንሺፕ ስንጀምር ሰዎች ለፍቅረኛ ብቻ የምታደርገው ነገር አለ ለሌሎች ሰዎች ከሌሎች ሰዎች ጋር የምታደርገው ነገር ይኖራል። ስለዚህ ለፍቅረኛዬ ወይ አንድ ሰው ለሚስቱ ብቻ የተፈቀዱ ነገሮች አንድ ሰው አንዲት ሴት ደግሞ ለባሏ ብቻ የተፈቀዱ ነገሮች አሉ። ስለዚህ ሪሌሽን ላይ ባለንበት ሰዓት እነዚህ ነገሮች ላይ በጣም ጠንካሮች ነን ቁርጠኞችና ታማኞች ሆነን ራሳችንን እናገኛለን ወይም ደግሞ ፍቅረኛችሁ እንደዛ አይነት ባህሪ ታይበታላችሁ። ይሄንን ታዩ ከሆነ ምንም የተለያየ ቦታ ላይ ብትሆኑም እንኳን ትክክለኛ የፍቅር ስሜት ላይ እንደሆናችሁ ታረጋግጣላችሁ። ይሄንን በመሳሌ ለማስረዳት እናልባት እንግዲህ ለሚስታችሁ ብቻ የተፈቀደ የሚባሉ ወይም ለፍቅረኛሽ ለባልሽ ብቻ የተፈቀደ የሚባሉ ነገሮችን ታያላችሁ። መለያየታችሁ ምክንያት አድርጋችሁ ለሌሎች ሰዎች ጊዜ ስትሰጧት ታዩ ለባለቤት መስጠት ያለብን ወይም ለፍቅረኛ መስጠት ያለብን ጊዜ ፍቅረኛ ብቻ ሊያወራለት ወይም ሊያዩ የሚገባውን የሰውነት ክፍልህንም ኢቭን ከጊዜ ጀምሮ ስለ ፍቅረኛችሁ ያማል እንግዲህ የተለያየ ሰው ስትመጣ ወይ ሲመጣ አንድ ፊቱን ተጋብተን ስለምንቀመጥ እስከዛ ብላችሁ የምታረጓቸው ምንም አይነት ነገሮች አይኖሩም ማለት ነው። በታማኝነትና በቁርጠኝነት ለሪሌሽንሺፓችሁ ወሳኝ የሆኑ ነገሮች ላይ በታማኝነት ትገኛላችሁ ወይም ጠንካሮች ናችሁ። በዛ ላይ ፍቅረኛ ወይም ደግሞ ፍቅረኛሽ ስላንተ የሚናገረው በዚህ ጉዳይ ላይ ፍቅረኛ በፍጹም አያደርገው ሚል አይነት ስሜት ያይባቸዋል። ይሄ ደግሞ ምናልባትም ዘላቂ ነው ይሆን ወይም ዘልቃለን አብሮኝ ዘልቃል ወይስ አብረን ተዘልቃለች የሚሉትን ጥርጣሬ ያጠፋል ማለት ነው። ይሄ መንፈስ በውስጣችሁ ካለ እንደዚህ አይነት የጥርጣሬ መንፈስ የለም። ስለዚህ ምንም የተለያየ ቦታ ብትሆኑ ባሉት በግንኙነታችሁ መካከል ባሉት ወሳኝ ነገሮች ላይ ጠንካሮችና ታማኞች ከሆናችሁ ዘላቂነታችሁን ያረጋግጣችሁና በደስታ የምትኖሩ ናችሁ ማለት ነው። በስድስተኛ ደረጃ የምናነሳው ነገር ደግሞ አንቺና ፍቅረኛሽ ወይም አንተና ፍቅረኛ በየቀኑ ስትገዋወሉ በውሏችሁ ስላደረጋችኋቸው ነገሮች በግልጽ ታወራላችሁ። እያንዳንዷን ነጥብ ብዙ ጊዜ የምታነሱ ከሆነ ፍቅረኛ ይህንን የምትነግር ከሆነ ወይም አንተ ይህንን በየቀኑ የምትነግራት ከሆነ ትክክለኛው ስሜት ላይ እንዳላችሁ ታረጋግጣላችሁ። በነገራችሁ ላይ በባህሪው የርቀት ፍቅር ወይም የተለያየ ቦታ ላይ የሚኖሩ ፍቅረኛሞች መራራቃቸው በውስጣቸው ቅናትና ፍራቻን እንዲፈጥር ያደርጋል። ይሄ የታወቀ ነው። መጥፎ ማሰብ ከጀመረ ምን ላይ ይሆን አሁን ምን እየሰራ ይሆን ወይም ደግሞ እንደዚህ ሊሆን ይችላል ወይ በዛው ይጣፋ ይሆን የሚሉ ፍራት ወይም ደግሞ ቅናት መንፈስ በባህሪው የርቀት ፍቅር ያመጣል። ነገር ግን በየቀኑ እያንዳንዷን የስልክ ልውጣችሁ ውሏችሁን ሪፖርት የምታደርጉ ከሆነ እነዚህ ሰዎች ከነዚህ ነገሮች የጸዱ ይሆናሉ ማለት ነው። የምትውልበትን ያውቃል፣ ስለ ውሎ ትነግረዋለህ፣ ነገም ያንን ነገር የሚያስብ እንጂ አልፎ ምን እየሰራ ይሆን ብሎ ጥርጣሬ ወይም ፍርሃት ላይ የሚወድቅ ፍቅር አይኖራችሁ ማለት ነው። ስለዚህ ይህንን የምታደርጉ ከሆነ በየቀኑ የምታወሯቸው ስልኮች ውሏችሁን ሪፖርት የምታደርጉ ከሆነ በግልጽ ነው። እንግዲህ እዚህ ላይ ስናወራ የታማኝነት መንፈስ እንዳለ እንዳይረሳ ይህን የምታደርጉ ከሆነ ትክክለኛ የፍቅር ስሜት ላይ እንደሆናችሁ ታረጋግጣላችሁ ማለት ነው። በሰባተኛ ደረጃ የምናነሳው ደግሞ መተማመንን በሚመለከት ወይም ስለ ታማኝነት በቂ እውቀት ያለን ሆነን ራሳችን እናገኘዋለን ወይም ፍቅረኛችን ወይም ደግሞ ራሳችሁ ስለ ታማኝነት የምታነሷቸው ነገሮች ስለ መታመን በቂ እውቀት እንዳላችሁ የሚያሳዩ ነው ትገኙበታላችሁ ማለት ነው። ያ ማለት ምንድነው እንግዲህ መተማመን ምን ያህል ጠቀሜታ እንዳለው ደጋግማችሁ በስልካችሁም ሆነ በተለያየ አጋጣሚ ስታወሩ ታነሱታላችሁ። ሁለቱም የመተማመን እውቀት ላይ ጠንካሮች መሆናቸውን የሚያሳይ መንፈስ አለው ማለት ነው። ይሄ ለፍቅራችሁ መጠንከርና ለፍቅራችሁ ዘላቂነት ወሳኝ ነው። ስለዚህ ውቀታችሁ መተማመን ላይ ጠንከር ያለ ውቀት ጠንከር ያለ እምነት አላችሁ ተብሎ የሚታሰብ አይነት ስሜት የሚታይባችሁ ከሆነ እናንተ አሁንም መልካም ስሜት ላይ ወይም ጥሩ የፍቅር ስሜት ላይ እንዳላችሁ ማረጋገጥ ትችላላችሁ። በስምንተኛ ደረጃ የምንመለከተው ደግሞ የሁለታችሁ ፍቅር ከራሳችሁ አልፎ በጓደኞቻችሁና በቤተሰቦቻችሁ ላይ በታማኝነት ሲወራ ትሰሙታላችሁ። ያ ማለት እንግዲህ ፍቅረኛ ወይም ፍቅረኛሽ ስለ ራሳችሁ ስትወሩ ስለ ፍቅራችሁ ስትወሩ ቤተሰባችሁ ማል ጓደኞቻችሁ ማል በነፃነት ታወራላችሁ። ምንም አይነት ፍርሃትና ጥርጣሬ ሳይኖራችሁ የምትወሩ የምትናገሩ ቤተሰቦቻችሁ ወይም ጓደኞቻችሁ ስለናንተ በትክክል የሚናገሩ አይነት ከሆኑ ያ ማለት እንግዲህ መረጃውን መስሱን ድራስ
የሚታወቅ ከሆነ ይሄ ትክክለኛ ፍቅር ላይ ያላችሁ መሆናችሁ ይረጋገጣል። በአብዛኛው የሚዋሹ ሰዎች ምልክት ለጓደኞቻቸውና ለቤተሰቦቻቸው አለማስተዋወቅ እንደሆነ ታውቃላችሁ። ስለዚህ በጓደኞቻችሁ በቤተሰቦቻችሁ የሚታወቅ ከሆነ ይሄ ትክክለኛ ፍቅር ላይ መሆናችሁ ይነገራል። ጓደኞቻችሁ ማሉናችሁ ተወሩ አታፍሩም። እሱም ጓደኞቹ ጋር ወይም ቤተሰቦቹ ጋር ሆኖ በነፃነት ሲያወራችሁ ትመለከታላችሁ። ይህን ካያችሁ ትክክለኛ የፍቅር ስሜት ላይ መሆናችሁን ምንም አይነት የቦታ ልዩነቱ ችግር እንዳልፈጠረ ትረዳላችሁ ማለት ነው። ከዛም አልፎ ተርፎ ወደፊት እንኳን አብራችሁ መሆን እንደምትችሉ የሚያረጋግጡላችሁ ነገሮች ናቸው ማለት ነው እነዚህ። ምክንያቱም ብዙሃኑ ያወቀው ነገር እውነትም ከልባችሁ እያደረጋችሁት እንደሆነ ስለሚያረጋግጥ ማለት ነው። በዘጠነኛ ደረጃ የምናነሳው ደግሞ በተለያየ መንገድ ጥናቶች ለይፋ የተደረገ ነው። ትክክለኛ ፍቅር ስሜት ላይ መሆናችሁን የምታውቁት በተለያየ ቦታ እየኖራችሁ ያ ሰው ማታ ከመተኛታችሁ በፊትና ጠዋት እንደተነሳችሁ የምታስታውሱት የመጀመሪያው ሰው ይሆናል ይላል። ስለዚህ ማታ ከመተኛታችሁ በፊት የምታስታውሱት በተደጋጋሚ እንቅልፍ ከመተኛታችሁ በፊት የምታስታውሱት ሰው ከሆነና ጠዋት ስትነሱ ደግሞ የመጀመሪያው የምታስቡት ሰው ከሆነ አእምሯችሁ ውስጥ የሚመጣ ሰው ከሆነ ይህ ትክክለኛ የፍቅር ስሜት ላይ እንደሆናችሁ ያረጋግጣል ማለት ነው። ስለዚህ በተለያየ መንገድ ስታወሩ ወይም ፍቅረኛ ሲያወራሽ ወይም ደግሞ እሱ አንተ ስታወራት ይህንን ነገር ትረዳለህ ማለት ነው። ማታ ላይ እናንተን ያስታውሳሉ፣ ጠዋት ላይ ሲነቁ ደግሞ አእምሯችሁ ላይ የሚመጣው የመጀመሪያው ሰው መሆኑን በተለያየ መንገድ እንግዲህ ራሳችሁ ቼክ ማድረግ ትችላላችሁ። እንደዚህ አይነት ስሜት ካለ ትክክለኛ የፍቅር ስሜት ላይ ናችሁ ይላል እንግዲህ የተለያዩ ጥናቶች ይፋ አድርገውታል ማለት ነው። በመጨረሻና በአስረኛ ደረጃ የማነሳው ደግሞ በተለያየ ቦታ የሚኖሩ ሰዎች ትክክለኛ የፍቅር ስሜት ላይ መሆናቸውን የሚያረጋግጡት በምንም አይነት መንገድ ቢሆን ለመገናኘትና በአካል ተገናኝተው ለማውራት ነገሮችን ሲያመቻቹ ትመለከታላችሁ። ወይ ፍቅረኛ ታመቻቻለች ወይም ደግሞ ፍቅረኛ ይህንን ነገር ሲያደርግ፣ ያ ማለት እንግዲህ በሰላማዊ መንገድ ምንም አይነት ተስፋ መቁረጥ በሌለበት ብስጭት በሌለበት ወደፊት ግን ወደፊት ስላለው ነገር ተገናኝታችሁ እንደምታወሩ በተስፋ በእርግጠኝነት ስታወሩ ታያላችሁ። ስለዚህ በአካል የመገናኘት ፍላጎታችሁ ሁሌም የሚነሳው ሆኖ ታገኙታላችሁ እና ተገናኝታችሁ ትገባላችሁ ማለት ነው መጨረሻ ላይ። ለማንኛውም እነዚህን የሚመስሉ የተወሰኑ ያገኘኋቸውን መረጃዎች ወደ እናንተ አድርሼላችኋለሁ። በተለያየ ቦታ ያላችሁ ፍቅረኛሞች አሁንም ቢሆን በትክክለኛው ፍቅር ስሜት ውስጥ ሆናችሁና ተገናኝታችሁ ሀሳባችሁ እንዲሞላ የሰብለና በዛብህ ዩቲዩብ ቻናል ምኞት ነው። ቤተሰብ መሆናችሁን አትርሱ፣ አትጥፉ። እናመሰግናለን።